ዛሬ ዩኒት 4 እንጀምራለን። የ11ኛ ክፍል ዩኒት 4 determinant and their properties ነው የሚለው። ከዚህ በፊት ዩኒት 3 እንስነይ ዩኒት 3 ላይ ያልገባን ነገር ካለ ይሄኛው ሙሉ ለሙሉ አይገባችሁ ማለት ነው። ስለዚህ ዩኒት 3 በደንብ ማለት ነው ቀጥታ ከኢንትሮዳክሽን ነው ዛሬ የምንጀምረው። መጨረሻ ላይ ኤክሰርሳይዝ 3.1 እንሰራለን። የመጀመሪያውን ኤክሰርሳይዝ መጀመሪያ ግን ኢንትሮዳክሽን እናያለን ማለት ነው። Every square matrix can be associated with number called its determinant. Square matrix with determinant determine የሚያደርጋቸው የራሱ እንትን አለ ማለት ነው። የነምበር አላቸው ማለት ነው። ኮኤፊሺየንት አላቸው። ለምሳሌ ከዚህ በፊት ሊነር ኢኩዌሽንን ስንሰራ 3 ቫሪያብል ያላቸው ቱሩ ቫሪያብል ያላቸው ያልን ስንሰራ የራሱ ዴተርሚናንት አላቸው። ዴተርማይን የሚደረጉ በምንድን ነው? በኮኤፊሺየንታቸው ነው ማለት ነው። እዛ ኮኤፊሺየንት ላይ ዲፔንድ ሆነ መስራት እንችላለን። ስለዚህ በኮኤፊሺየንታቸው ላይ ዲፔንድ ይሆናል። ያ ነው ዴተርማይን የሚያደርጋቸው ማለት ነው። ዘ ኮኤፊሺየንት ኢን ሲስተም ኦፍ ሊነር ኢኩዌሽን አር ኦፍን ሪፕሬዘንትድ ባይ ማትሪክስ ኤንድ ዴተርሚናንት ካን ቢ ዩዝድ ቱ ሶልቭ system of linear equation if the coefficient of the matrix is an invertible matrix ከሆነ ማለት ነው። invertible የሚሆን ከሆነ ማለት inverse ካለው ማለት ነው። ከዚህ በፊት እንዳየነው inverse የሌላቸው matrixዎች አሉ። እነሱን determine ለማድረግ በዚህ ይከብዳል ማለት ነው። In this unit determinant of matrix basic property of determinant will be discussed in the sum application of determinant in involving system of linear equation will be given now ስለዚ መጨረሻ ላይ application አለ ለምን ይጠቅመናል የሚለው እንሰራለን ማለት ነው። እዚህ ጋር activity አለ። ይሄ activity ብዙም ለዚ unit የሚጠቅም ሳይሆን ነገር ግን inverse እንዴት እንደምንፈልግ የሚያስታውሰን ነው። ስለዚህ ይሄንን ከዚህ በፊት ኢንቨርስ እንዴት እንደምንፈልግ ስለምናቅ ብዙም አስጨንቀን ቫሪያብል ስለሆነ ትንሽ ጊዜ ይወስዳል ለመፈለግ። ግን ምንድነው ኢንቨርስ ለመፈለግ እዚህ ጋር የተሰጠ ማትሪክስ ኤል የተሰጠና ኢንቨርሱን ኢንቨርቲብል መሆኑን አቺ አሳዩ ነው የሚለው። ኤቢ ሲዲ ነው እዚህ ጋር እንደዚህ ነው የተሰጠን። ስለዚህ ይሄ የዚህን ኢንቨርስ ለማግኘት ሌላ ቫሪያብል እዚህ ጋር ለምሳሌ x y z እና w ብንል ከዛ ይሄ ሲባዛ ስንት ነው መምጣት ያለበት? አይደንቲቲ ማትሪክስ 2 2 by 2 የሆነ ማትሪክስ ስለሆነ ስለዚህ ይሄ የኦርደር 2 አይደንቲቲ ማትሪክስ ደግሞ እንደዚህ ነው 1 0 0 1። ስለዚህ ለእያንዳንዱ ለ x እና ለ y ለ z ቫልዩዋቸውን እንፈልጋለን ማለት ነው። ስንፈልግ እዚህ ጋር መልሱ አለልን ማለት ነው። ይሄ እንደዚህ ነው የሚመጣው ኢንቨርሱ ማለት ነው። ለኤክስ ለዋይ ለዜድ ስንሰራ ይሄ ብዙም አይጠቅመንም ለዚህ ፓርት ማለት ነው። ግን በዚህ መልኩ እንደዚህ ነው የምትሰሩት ማለት ነው። የኤክስን ታገኛላችሁ፣ የዋይን፣ የዜድን፣ የደብሊውን ታገኛላችሁ ማለት ነው። እዚህ ጋር ሶልቭ ዘ ፎሎዊንግ ሲስተም ኦፍ ሊነር ኢኩዌሽን ነው። ይሄ እዚህ ጋር ኮኤፊሺየንቱ ኤ ነው ለቢ ለሲ እና ለዲ እንፈልጋለን። ሶልቭ ስናደርግ ይህንንም በተመሳሳይ መልኩ የኤክስን ስንት እናገኛለን? ኢዲ ማይነስ ኤፍ ቢ ኦቨር ይሄንን ለዚህኛው እንደዚያው ለዋይ ማለት ነው። ስለዚህ ይሄ እንደዚህ ይሆናል። ይሄኛው ኢንቨርስን መስራት የማትችሉ ከሆነ ኢንቨርስ እንዴት ለመስራት እንደምትችሉ ለማስታወስ ነው ማለት ነው የሚጠቅማችሁ። ስለዚህ ቀጥታ ከዴፊኒሽኑ ብንጀምር የተሻለ ነው። ዴፊኒሽን 4.1 ምንድን ነው የሚለው? ሌት እዚህ ጋር ሮ 1 ኮለመን 1 ነው። ይሄ ሮ 2 ሮ 1 ኮለመን 2 ነው ማለት ነው። ይሄኛው ደግሞ ሮ 2 ኮለመን 1 ሮ 2 ኮለመን 2 ማለት ነው። ይሄኛው ይሄ ስኩዌር ማትሪክስ ኦርደር 2 ነው ወይ ደግሞ 2 በ2 ነው አይደል? ስንት ሮ አለው? ይሄ ሮ 1 ሮ 2 ኮለመኑ እንዲህ ወደ ታይ ነው የምንቆጥረው ብለናል። ስለዚህ ሮ 2 ኮለመኑም 2 ነው 2 by 2 ነው። ስለዚህ ኦርደር 2 እንለዋለን ማለት ነው ዝም ብለን። ዘ ዲተርሚናንት ዲተርሚናንትን ስንሰራ
and single number no የምናገኘው ማለት ነው ስለዚህ ዲተርሚናንትን ለማግኘት እንደምናደርገው 2 በ 2 ከሆነ 3 በ 3 4 በ 4 ሲሆን ወደፊት የምናየው ሆነል ግን አሁን 2 በ 2 ለሆነ ማትሪክስ ይሄ ሲባዛ እንደዚህ ሲባዛ ይሄ ሮ 1 ኮለመን 1 ሲባዛ ሮ 2 ኮለመን 2 ሲቀነስ ሮ 2 ኮለመን 1 ሲባዛ ሮ 1 ኮለመን 2 እንደዚህ ክሮስ ክሮስ አድርገን ማብዛት ነው ብዙ ጊዜ ዲተርሚናንት ሪፕረዘንት የሚደረገው በሁለት መንገድ ሪፕረዘንት ማድረግ እንችላለን አንደኛው ዲ ዴት ኦፍ ዲ ኢ ብለን ወይ ደግሞ በስሙሉ ዲ ኢ ቲ ዲተርሚናንት ለማለት ነው አብሶሉት ቫሉ ወይ ይሄ የአብሶሉት ቫሉ ምልክት ነው ግን አብሶሉት ቫሉ አይደለም ይሄንን ማለት ነው እንደዚህ ማትሪክስ ወነች እቺ ኤ እዚህ ጋር ማትሪክስ ቢ ከሆነ ቢ እናረጋለን ወይም ደግሞ በዚህም መግለጽ እንችላለን ዲተርሚናንት ኦፍ እንዲቀነፍ ውስጥም አርገን ማትሪክሱ ቢ ከሆነ ቢ ሲ ከሆነ ሲ ኤ ከሆነ ኤ ብለን ማስቀመጥ እንችላለን ማለት ነው ስለዚህ ሁለት በሁለት ማትሪክስን ዲተርሚናንት ኦፍ ኤ እዚህ ጋር ለምሳሌ ይሄ ሲባዛ ይሄ ስለዚህ ሮ 1 ኮለመን 1 ሲባዛ ሮ 2 ኮለመን 2 ሲቀነስ ሮ 1 ኮለመን 2 ሲባዛ ሮ 2 ኮለመን 1 አርገን እንደዚህ እናስቀምጣለን ይሄንን ኤግዛምፕል እናያለን ማለት ነው ለምሳሌ ይሄ ኤግዛምፕል የተሰጠን ነው ስለዚህ ዲተርሚናንቱን ለማግኘት ዲ ቲ እንልና dt of a is equal to ይሄንን እንደዚህ እናበዛለን 1 ሲባዛ 4 4 ነው ሲቀነስ 3 ሲባዛ 2 6 ነው አይደል ስለዚህ ስንት ይሆናል ማለት ነው ስለዚህ ምን ይሆናል ማለት ነው ስናቀናንሰው ያው እዚህ ጋር ኔጌቲቭ 2 ነው የሚሆነው እዚህ ጋርም ተሰርቷል ማየት ትችላላችሁ ማለት ነው ወደ ኤግዛምፕል 2 ላይ ስንሄድ እዚህ ጋር if determinant of a 0 ከሆነ then find x ነው ለዚህ ለማትሪክስ a ማለት ነው ይሄንን 2 by 2 ከሆነ በጣም ቀላል ነው ብያቸዋለሁ ስለዚህ ይሄንን በዚህ እናበዛለን ከዚህን በዚህ አብዝተን ከዚህኛው ላይ ይሄን መቀነስ ነው ስለዚህ 1 ሲባዛ x plus 1 x plus 1 ነው x plus 1 ወይ ደግሞ መጀመሪያ የተጠየቅነው ዲተርሚናንት ኦፍ ስንት ነው ዲተርሚናንት ኦፍ a ማትሪክስ a is equal to 0 ዲተርሚናንት ኦፍ a ለማግኘት እዚህ ጋር ማትሪክሱ ስለተሰጠን ቀጥታ ምንድነው እናደርገው 1 ሲባዛ x plus 1 x plus 1 ነው ሲቀነስ 2 ሲባዛ x ነው አይደል እናደርገው 2 ሲባዛ x 2x ነው is equal to 0 ማለት ነው ዘን እዚህ ጋር ይሄ x x ማቀናነስ ስለምንችል ተመሳሳይ ቫልዩ አብር ስለሆነ ማይነስ x ይሆናል ከx ላይ 2x እንቀንስ ማለት ሲደመር 1 እኩል ይሆናል 0 ማለት ነው ሶ እቺን ወደዚህ ማምጣት ይችላልው አንድን ኔጌቲቭ x ይቀራል እዚህ ጋር ከ0 ላይ 1 ስንቀንስ ኔጌቲቭ 1 ነው ሶ ለኔጌቲቭ ለኔጌቲቭ ስናካፍለው x is equal to 1 ይሆናል ማለት ነው ስለዚህ ለx find x ስለሆነ x 1 ነው ብለን መናገር እንችላለን ማለት ነው ማለት በተመሳሳይ ሁኔታ እዚህ ጋርም ተሰርቷል ማየት ይችላልላችሁ ወደሚቀጥለው ስናልፍ ኤግዛምፕል 3 ነው የምናገኘው find the determinant of identity matrix order 2 እስከቺ i2 ከተባለን 2 by 2 matrix ነው ማለት ነው i3 ከተባለን 3 by 3 ነው ማለት ነው i4 ከተባለን ደግሞ እንደዛው ይያለ ይቀጥላል ማለት ነው ይሁን ሁለት በሁለት identity matrix 2 ነው ማለት ነው ይሄን ስንቀንሰው ምን ይሆናል 1 ሲባዛ 1 ዲተርሚናንት ለመስራት ብልጊዜ ክሮስ ክሮስ አድርገን ነው 2 ባይ 2 ከሆነ ስለዚህ ዲተርሚናንት ኦፍ a i2 ማለት ነው አይደንቲቲ ማትሪክስ 2 is equal to 1 times 1 1 ነው 0 times 0 ስለዚህ 1 ሲባዛ 1 1 ነው 0 ሲባዛ 0 0 ነው ስለዚህ 0 ስንቀንስ 1 ይሆናል ማለት ነው ስለዚህ በዚህ መልኩ ማስራት ትችላላችሁ ማለት ነው እዚህ ጋር ተሰርቷል በተመሳሳይ ሁኔታ ማየት ይችላልላችሁ ወደሚቀጥለው ስናልፍ ኤክሰርሳይዝ የመጀመሪያውን ኤክሰርሳይዝ ነው የምናገኘው ማለት ነው አንደኛ ጥያቄ ዲተርማይን
the determinant of each of the following matrix no milo ka a sen jemer andenya tiyaqi minde no milo determine the determinant of each of the following matrix no milo a la yetasatten matrix a yetasattuna selezi ihid lemagnet ule bolet kona qallalno selezi d determinant of matrix a is equal to ይሄንን በዚህ ማብዛት ከዛ 1 ሲባዛ 4 4 ነው ሲቀነስ 1 ሲባዛ 2 2 ነው ይሄ ስንት ይሆናል ማለት ነው 2 ማለት ነው b ላይ የተሰጠን ደግሞ አሁንም determinant of b is equal to 5 ሲባዛ 1 5 ነው ሲቀነስ 3 ሲባዛ 2 6 ነው ስንት ይሆናል ኔጌቲቭ 1 ይሆናል ማለት ነው ሲ ላይ የተሰጠነንም በተመሳሳይ ዲተርሚናንት ኦፍ ኤ ማትሪክስ ኤን የተሰጠን ዲተርሚናንት ኦፍ ዲቲ ኦፍ ሲ ነው ምንለው እዚህ ጋር ሲ ኢዝ ኢኳል ቱ እዚህ ጋር ይሄንን በዚህ 4 ነው 2 ሲባዛ 2 4 ነው ሲቀነስ 0 ሲባዛ 0 እቺን በዚህ ማለት ነው 0 4 ስለዚህ 4 ብለን መመለስ እንችላለን ማለት ነው ይሄ ቃልላል ነው አንደኛ ወደ ሁለተኛውም ስንሄድ በተመሳሳይ ሁኔታ ነው የምንሰራው ዲ ላይ ሁለተኛ ዲተርማይን ዘ ዲተርሚናንት ኦፍ ኢች ኦፍ ዘ ፎሎዊንግ ማትሪክስ ነው የሚለው ይሄ ቫሪያብል ስለሆነ መልሳችንን ቫሪያብል ነው የምናገኘው እዚህ ጋር ምንድነው የምናርገው እዚህ ጋር ይሄንን በዚህ እናበዛለን 1 ሲባዛ 2x እንት ነው 2x ነው ማይነስ x times 2 2x ነው ስለዚህ 2x minus 2x 0 ማለት ስለዚህ ለa 0 ይሆናል ለሁለተኛ ቢለ x ሲባዛ x እንደዚህ x ስኩዌር ይሆናል 0 ሲባዛ 0 0 ይሆናል x ስኩዌር ይቀርናል ማለት ነው x ስኩዌር ይሆናል ስለዚህ ለቢ x ስኩዌር ይሄኛውንም እንደዚህ ስንት ይሆናል 1 ሲባዛ 2 2 ነው ሲቀነስ 0 ሲባዛ a 0 ነው ሶ ይሄ ደግሞ 2 ስለዚህ እንደዚህ ብለን መመለስ እንችላለን ማለት ነው ቀላል ነው ይሄኛው ኤክሰርሳይዝ ወደ ሶስተኛው ላይ እንሄዳለን ሶስተኛ ጥያቄ ምንድነው የሚለው ሌት ማትሪክስ ኤ ኢዝ ኢኳል ቱ ይሄን የተሰጠን 3 ኤክስ ማይነስ 1 1 ኤክስ ነው የተሰጠን ኢፍ ዲተርሚናንት ኦፍ ኤ ኢዝ ኢኳል ቱ 0 ዘን ዲተርማይን ዘ ቫልዩ ኦፍ ኤክስ ነው ያለን ስለዚህ መጀመሪያ የተሰጠን እዚህ ጋር ዲተርሚናንት ኦፍ ኤ ተሰጥቶን ዲተርሚናንት ኦፍ ኤ ዲተርሚናንት ኦፍ ኤ ኢዝ ኢኳል ቱ 0 ነው ስለዚህ ይሄን ሁለት በሁለት ስለሆነ ክሮስ ኤን 3 ሲባዛ x 3x ነው ዲተርሚናንት ኦፍ ኤ ለማግኘት ማለት ነው 3x 3x seri x minus 1 times x minus 1 ምን ይሆናል x minus 1 ነው የሚሆነው ማለት ነው እኩል ይሆናል 0 ስለዚህ እዚህ ጋር seri x እቺ በኔጌቲቭ ወደ ውስጥ ታበዛለች ስለዚህ minus x plus 1 እኩል ይሆናል 0 ማለት ነው ከ2 x ላይ x ከ seri x ላይ x እንቀንስ 2x ነው 2x is equal to እቺን አንድ ደግሞ ወደዚህ ብናመጣ 0 ሲቀነስ አንድ ኔጌቲቭ አንድ ነው ስለዚህ ለሁለት ለሁለት ስናካፍል የኤክስ ቫልዩ ኔጌቲቭ 1 ኦቨር 2 ይሆናል ማለት ነው ስለዚህ ለሶስተኛ ጥያቄ መልሳችን ኔጌቲቭ 1 ኦቨር 2 ብለን መመለስ እንችላለን ኔክስት ታይም ሚረር ኢን ዘ ኮፋክተር ኦፍ ኤሌመንት ኦፍ ማትሪክስ የሚለውን እናያለን ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ ጥያቄ ወይም ማስተያየት ካላችሁ ግን ኮሜንት ላይ ጻፉ ልታናግሩኝ ትችላላችሁ ማለት ነው መልካም ጊዜ